ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በዛሬ ቪዲዮአችን አንድ ሐሳብ ይዤላችሁ መጥቻለሁ። ይዤላችሁ መጣሁት ሐሳብ ደግሞ አንድ ወንድ ልጅ እንዲለማመጥሽ ወይም ደግሞ አንቺ ላይ ብቻ ደካማ እንዲሆን የምታደርጊበትን 10 መንገዶች እነግራችኋለሁ። ይሄን ሐሳብ ሳደርሳችሁ እንግዲህ ወንዶችን አታክ ለማድረግ ወይም ደግሞ የወንዶችን ድክመት ልነግራችሁ ሳይሆን የበለጠ እንግዲህ ፍቅርን በተመለከተ የጭንቅላት ጨዋታ የመንፈስ ጨዋታ እንደሆነ ይታወቃል። እና የበለጠ ደግሞ ሴት ልጅ የመንፈስ ወይም ደግሞ የአእምሮ ከፍታ የበለጠ እየጨመረ በሄደ ቁጥር የፍቅር ግንኙነታችሁ እየዳበረ አሪፍ እየሆነ ይሄዳል የሚል ሀሳብ ስላለኝ ነው። እና እነዚህ ቴክኒኮች እንግዲህ በጥንቃቄ እንድትሞክሯቸው ነው እንጂ አንዳንዴ ስንሞክራቸው ባልተፈለገ ደረጃ የሚሄድብን ከሆነና ነገሮች ሊበላሹብን በሚሄዱበት ደረጃ ሲሆን የሚያሳዝን በመሆኑ ማለት ነው። ስለዚህ ዛሬ የምናወራው እንግዲህ ወንድ ልጅ እንዲለማመጥሽ ወይም ደግሞ አንቺ ላይ ደካማ እንዲሆን ለማድረግ ያው ከወንድ ጋር ፊዚካል ሴት ልጅ አትነጻጸርም። ወንድ ልጅ በተፈጥሮ ጠንካራ ነው ፊዚካሊ ማለት ነው። ነገር ግን ሰውነታዊ ነገር ሳይሆን ከመንፈስ ጋር የተያያዙ ከራስ መተማመን ጋር የተያያዙ እና ከልብ ወይም ደግሞ ከማሰብ ጋር የተያያዙ ነገሮች ነው የምነግራችሁ ማለት ነው። እና ወንድ ልጅ ለአንቺ ደካማ እንዲሆን ወይም እንዲለማመጥሽ ለማድረግ ስንል ልቡ እንዲመታ ከአንቺ ሲሆን ደግሞ ኖርማልነት እንዳይሰማው እና የበለጠ አንቺን ማጣት እንዲፈራ ለማድረግ እና የበለጠ ደካማ ለማድረግ እንግዲህ እነዚህን ቴክኒኮች በአግባቡ እንጠቀማቸው አሪፍ ነው የሚል ሀሳብ አለኝ። የመጀመሪያው መንገድ ወንድ ልጅ በአንቺ ላይ ደካማ ወይም እንዲለማመጥሽ ለማድረግ ድክመቱን ማወቅ። ድክመት ስንል ማንኛችንም በህይወታችን ደካማ ጎንም አለን ጠንካራ ጎንም አለን። ብዙዎቻችን የምንጠቀው መቼ ነው? ደካማ ጎን ሰዎች ሲያውቁብን። ለምሳሌ ገንዘብ የቸገረን ከሆነ፣ ትምህርት ላይ ደካማ ጎን፣ ቤተሰቦቻችን ከኛ እርዳታ የሚፈልጉ እነዚህ ነገሮች የኛ ድክመት ይመሻል። እና ከዚህ ቀደም ብዙ ገንዘብ ያላቸው ሀብታም ወንዶች ሴቶችን፣ ቆንጆ ሴቶችን፣ ድሃዎችን የሚጠቀሙባቸው መንገድ በደካማ ጎናቸው በገንዘብ ነው። እና እኔ ግን እንደዚህ ፊዚካል በሆነ ነገር ሳይሆን የወንድ ልጅ ጠንካራ ጎንና ደካማ ጎን ማወቅ አሪፍ ነው። ለምሳሌ ይህ ሰው አንቺን ሊስምሽ ቢፈልግ፣ በፍቅር ግንኙነት ውስጥ ደግሞ ካላችሁ ወሲብ የሚፈልግ ከሆነ፣ ትዳር ውስጥ የገባችሁ ወሲብ የምትፈጽሙ ካላችሁ እንደዛ ከሆነ ገንዘብ የሚያጠፋውና የሚያባልገው ከሆነ እነዚህን ነገሮች መቆጣጠር ከቻልሽ ወንድ ልጅ ትቆጣጠሪያለሽ ብዬ አስባለሁ። ሪሞቱ እነዚህ ናቸው። በነገራችን ላይ ሪሞት ማለት ቴሌቪዥን የምንቆጣጠርበት ሪሞት፣ በዛ መጠን ወንድ ልጅ ለመቆጣጠር እሱ ደካማ የሆነባቸውን ነገሮች ማወቅ ነው። ጠንካራ ጎኑ ካወቅሽ በኋላ ደካማ ጎኑን ተቆጣጥረሽ በዛ መልኩ ትቆጣጠሪ ትችያለሽ ነው። ሁለተኛው ቋሚ አለመሆን ነው። የረጋ ውሃ ወይም ደግሞ ኩሬ የበለጠ አረንጓዴ እንደሚሆንና ሽታ እንደሚያመጣ በሙላ የሰው ልጅ ባህሪ ደግሞ አንድ አይነት ሲሆን ሰዎች ያውቁናል ማለት ነው። አንቺ ማን እንደሆንሽ ካወቀ ነገ የምታደርጊውን ከነገ ወዲያ የምታደርጊውን ደስ የሚሆነ ነገር ካየብሽ በቃ ምንም አታመጣም። የራሳ ጉዳይ ማለትም አንቺ ችላ ማድረግ ውስጥ ይገባል ማለት ነው። ከዛ ውጭ ግን አንቺ ኢንኮንሲስተንት ከሆንሽ ወይም ደግሞ ኢንኮንሲስተንት ማለት የተለያየ አይነት ባህሪ ካለሽ የማትጨበጭ ልክ እንደ አሳ ጅራት የማትጨበጭ ከሆንሽ ያከብርሻል ማለት ነው። ስለዚህ አንድ አይነት አለመሆንና የተለያየ አይነት ነገሮችን ማሳየት በጣም አስፈላጊ ነው ብዬ አስባለሁ። ለምሳሌ ሁሌ ስልክ ሲደውል የምታነሽለት ሆነ እኔ ሰከንድ የምታነሽ ሆነ ቴክስት የምትመልሽ ሆነ በቃ ያውቀዋል ማለት ነው እንደምትመልሽ ማለት ነው። አንዳንዴ በመሀል ከአስር አንድ ሁለቴም በመሀል ጠፋ የምትይበትና የማታነሽለት ከሆነ የልብ ልምቱ ሊጨምር ይችላል ወይም ደግሞ ሊፈራ ይችላል የሚል ሀሳብ አለ። ሶስተኛ ወንድ ልጅ እንግዲህ እንዲከተልሽ ወይም ደግሞ ደካማ እንዲሆን አንቺ ላይ ለማድረግ ከፍርቶታ ጋር የተያያዘ ነገሮች በእጆችሽ፣ በተጫዋችነትሽ፣ እነዚህ ነገሮች እጅግ በጣም ወንድ ልጅ የመማረክ አቅም ስላላቸው ልክ እንደ የባህሪያችሁ ይህን ነገር መጠቀም ትችላላችሁ ብዬ አስባለሁ። አራተኛ በአንቺ ላይ ደካማ እንግዲህ እንዲሆን ለማድረግ ሌላ ሰው እንዳገኘሽ፣ ወንድሞችሽ እንደሆኑ፣ ጓደኞችሽ እንደሆኑ፣ ሌላ ወንድ እንዳወራሽ እና ጥሩ ተጫዋች እንደሆነና አሪፍ አሪፍ ነገሮች እንዳሉት አጠራርሽ ትነግሪዋለሽ። ከበዛ ወደ ጥል ሊያመራ ስለሚችል ባጭሩ ትነግሪና ዜን ቶፒኩን ትቀይሪዋለሽ። ማብራሪያ የሚጠይቅሽ ከሆነ የት አገኘሽው፣ ማን ነው፣ ምንድን ነው የሚለው የሚጠይቅሽ ነገር ከሆነ
እነዛ ነገሮች ሳታብራሪ ባጭሩ አሪፍ ሰው እንደሆነ ምናምን ትነግራለህ። ዜን ይሄ አይምሮ ውስጥ ሌላ ትልቅ ጥያቄ ሊፈጥርበት ይችላል ማለት ነው። ዜን ይሄ ሰው በአንቺ እየተሸነፈ ይሄዳል የሚል ሀሳብ አለ። አምስተኛ እንግዲህ ማድነቅ ነው። የምታደንቂው ግን በጠንካራ ጎን ነው አይደለም። ለምሳሌ የሚወድ ሰው ነጋዴ ከሆነ በንግድ የእሱ ጠንካራ ጎን ይችላል፣ ብር ሊያመጣ ይችላል። ግን እሱን ነገር አለ የምታደንቂው። ደካማ በሆነበት ነገር ለምሳሌ በሌላ ሙያ ላይ ደካማ ከሆነ ልጅ በመንከባከብ ሴት ልጅን በመንከባከብ ደካማ ከሆነ በዛ ነገር ላይ ታደንቀዋለሽ። በጠንካራ ጎኑ ሳይሆን የምታደንቁ በደካማ ጎኑ። ደካማ ጎኑን ስታደንቂለት ምን ያመሰላችሁ? ሌሎች ሰዎች የሚያደንቁት ጠንካራ ጎኑ ነው። ግን አንቺ ደካማ ጎኑ የምታደንቂለት ከሆነ እንዴ እኔ እኮ እንደዚህ አይነት ሰው አይደለሁም፣ እሷ ብቻ ነች እንደዚህ የምታደንቀኝ ብሎ ሰርፕራይዝ ሊደረግ ይችላል ማለት ነው። ስለዚህ እዚህ ላይ በተጠቀሚበት አሪፍ ነው የሚል ሀሳብ አለ። ጠንካራነቱንማ እህትም ወንድሞቹም ዘመዶቹም ጓደኞቹም ሊነግሩት ይችላሉ። ደካማ ጎኑ ማድነቁ በጣም አሪፍ ነው ብዬ አስባለሁ። ስድስተኛ ላይ ማነጻጸር ነው። ማነጻጸር እንግዲህ በጣም አደገኛ ነው እንደሆነ ይታወቃል። ብዙ ወንዶች እንግዲህ እርስ በርስ የምንለያዩባቸው ብዙ ነገሮች ሊኖሩ ይችላሉ። አንዳንዱ ብራም ሊሆን ይችላል፣ አንዳንዱ ቆንጆ ሊሆን ይችላል፣ አንዳንዱ ደግሞ ጸባይ ባሪክ ሊሆን ይችላል። ዴን አንቺ ከሌላ ወንድ ጋር አንዳንድ አለፍ አለፍ እያልሽ ስታነጻጸሪው ሌሎች አሪፍ ወንዶች እንዳሉ ታውቃለች የሚልና ፍራቻ ውስጥ ሊገባ ስለሚችል አንዳንዴ ማነጻጸሩ አሪፍ ነው። ቢያበሳጨው ነገር ግን አንቺን የመፈለጉ እድልና ለአንቺ የመገዛቱ እድል እጅግ በጣም ከፍተኛ የሆነ ይመጣል ብዬ አስባለሁ። ሰባተኛ ደረጃ ላይ ደግሞ ቀላል ሰው አድርጎ እንዳያስብሽ ማድረግ ነው። ብዙዎቻችን እንግዲህ የምንናቀው ሰዎች ቀላል አድርጎ ሊያሰቡ ይችላሉ። ቀላል አድርጎ ያሰቡን ደግሞ ምናልባት ስለኛ ብዙ ነገር ስለሚያውቁ ይችላል። ስለዚህ ራስሽን ኤክስፖዝ ማድረግ የለብሽም፣ ራስሽን አሳልፈሽ መስጠት የለብሽም። ብዙ ሚስጥርሽን ማለት ነው እስካላገባሽ ብታገቢም ራሱ የማይነገሩ ሚስጥሮች አሉ ማለት ነው። እና ራስሽን አሳልፈሽ ሳትሰጪ ጠንካራ ሰው እንደሆንሽ፣ ከባድ ሰው እንደሆንሽ ማሰብ መቻል አለበት። ይህን የምታደርጊበት መንገድ ደግሞ የተለያዩ መሰናክሎችን በመፍጠር ነው። መሰናክል ስንል ወንድ ልጅ እንግዲህ በቀላሉ የሚያገኘውን ነገር አይፈልግም። ብዙ መሰናክሎችን እያለፈ ውጣ ውረዶችን እያለፈ የሚያገኛትን ሴት እንደሚያከብራት እንደሚወዳት ይታወቃል። አንዳንዴ ደግሞ መሰናክል የምትፈጥሪበት እንግዲህ ኖ ማለት መቻል አለብሽ። ስለምትወጂው እሱ ማጣት ስለማትፈልጊ ብቻ ሁሉም ነገር የስ ብለሽ ወይም ደግሞ አዎ ብለሽ የምትቀበይ ከሆነ ችግር እንደሚፈጥርብሽ ይታወቃል ማለት ነው። አንዳንዴ አይደለም ወይም ደግሞ አይመቸኝም የሚል ሀሳብ መስጠትና ጠንካራ ሰው እንደሆንሽ ወይም ደግሞ ከባድ ሰው እንደሆንሽ ማሳየት መቻል አለብሽ የሚል ሀሳብ አለ። ስምንተኛ መስዋዕትነት እንዲከፍል ማስቻል ነው። ትልቁ ነገር መስዋዕትነት ያልተከፈለበት ነገር አጥብቀን ልንይዘው አንችልም። ከገንዘብ አንጻር እንኳን ብንወስድ በቀላሉ ያገኘውን ገንዘብ በቀላሉ ነው የምናጠፋው። ነገር ግን አባችን ጠፍ አድርገን መከራ አይተን ሰው ሀገር ተሰደን ያገኘውን ገንዘብ ሰውም ሲያጠፋብን አንፈልግም፣ እኛም አናጠፋውም። ለምን? ብዙ መስዋዕትነት ስለከፈለበት እና ወንድ ልጅም በአንቺ ላይ መስዋዕትነት እንዲከፍል ማድረግ መቻል አለብሽ። ይሄ ብዙ ሴቶች ተጠቅመውበት የተሳካላቸው ነገር ነው ብዬ አስባለሁ። እንደውም እኮ በድሮ በቤተሰቦቻችን ዘንድ አንድ ወንድ ሴትን ጠይቆ ሊያገባት ሲፈልግ ለቤተሰቦቿ ከብት ገዝቶ ጋቢ ብኳን ልብሶ ገንዘብ ሰጥቶ ብዙ ነገር መስዋዕትነት ከፍሎ ያቺ ሴት የሚያገኛት ያ የሚያደርጉበት አባቶቻችን ለምንድን ነው? በቀላሉ የሚያገኛትና ብዙ መስዋዕትነት ያልከፈለባት ከሆነ ይበድላታል ወይም ደግሞ ይፈታታል ብለው ስለሚያስቡ ነው ያንን ሁሉ ወጪ የሚያስወጡት እንጂ ገንዘብ ስለፈለጉ ልጅቷን ስላሳደጉ ብቻ ነው ብዬ የሚል አመለካከት የለኝም። አባቶቻችን ግን ብዙ ጥበብ አላቸው፣ ባይጻፍም ብዙ ነገር ባይነገርም ብዬ ነው የማስበው። እና መስዋዕትነት ወሳኝ ነው። ዘጠነኛ ላይ እንግዲህ ስፔስ መፍጠር ነው፣ ክፍተት መፍጠር ማለት ነው። ምን ማለት ነው? ቦታ ሙሉ በሙሉ ለሱ ከሰጠሹ፣ ልብሽን አሳልፈሽ ለሱ ከሰጠሹ ግን ይጫወትብሻል። ነገር ግን በመጠን ካለሹ፣ ፍቅርሽንም መውደድሽንም ጥላቻሽንም በልክ ካለሽ ግን ባላንስ ይሆናል ማለት ነው። ስለዚህ 100% እሱ ብቻ አንቺ ልብ ውስጥ ካለ የትም አትሄድም የሚል አስተሳሰብ ስለሚያሳድር ሌላ ሰዎችንም እንደምታገኝ ጓደኞች እንዳሉሽ ማወቅ መቻል አለበት። እሱ ባይሆን ሌላ ሰዎችም ደግሞ መጥቶ በአንቺ ቤት ውስጥ ለውጥ እንደሚያመጡ ማሳየት መቻል አለብሽ የሚል ሀሳብ አለ። አስረኛ ላይ ደግሞ ትልቁ ነገር እንግዲህ አንቺ እሱ ማሳደድ ሳይሆን እሱ አንቺን እንዲያሳድድሽ ማድረጉ ትልቅ ብልሃት ነው ብዬ አስባለሁ።
ለምሳሌ አንዳንድ ፍቅር ሰጪውና በእውነት ያለ ደግሞ ተፈት ስትይበት ዴን አፈላልጉ ሞቱ ተማሙቱ አንቺን ለማመን ጥረት ያደርጋል ማለት እና ያንቺ የተወሰነ ቆንጆ ነገሮች ታሳዩ ወይም ታስቀምሽውና ዴን ስትጠፊበት ያ ሰው የበለጠ ቼዝ ያደርግሻል ወይም ደግሞ ይከተልሻል የሚል ሀሳብ አለኝ። እና እነዚህ ሀሳቦችን እንግዲህ በአግባቡ እንድጠቀሙባቸውና የሰው ልጅ እንግዲህ ትልቁ ፓወርፉል የሚባለው ጭንቅላቱ ነው። ጭንቅላቱን መጠቀም ነው የሰው ልጅ ከእንስሳትም እርስ በርስም የሚለያየን ብዬ ነው የማስበው። ስላዳመጣችሁ አመሰግናለሁ። በሌላ ጠቃሚ ቪዲዮ እንገናኛለን። ሰብስክራይብ አድርጉ፣ ሰብስክራይብ አድርጉ፣ ደውል ምልክቱን ተጫኑ። ቪዲዮ ደግሞ አሪፍ ከመሰላችሁ ሼር እና ላይክ አድርጉት። ለማከብራችሁ፣ ለመወዳችሁ ለእናንተ ለቤተሰቦቼ መልካም ቀን እላለሁ።